ማርትዬ እንዴት ዋልሽልኝ ማርትዬ እንደምን አለሽ ደህና ዋልሽ እግዚአብሔር ይመስገን ማርትዬ እንዴት ነሽ እንደምን አለሽ ባክሽ ተይኝ እስቲ የተኮልዬን ነገርማ ተይኝ ተይኝ በቃ ተይኝ እስቲ ደክሞታል ደክሞታል ጸልይልኝ ጸልይልኝ እኔ ምን እንደማረገው ኧረ ምንም ምንም አሁን የሚገርምሽ ከሱ ከሐኪም ቤት መጥቼ ቁጭ ብዬ ሶፋ ላይ ትንሽ ጋደም ብዬ ቃውን ይሄዳሉ ስል ነው የደወልሽልኝ ጸልይልኝ እስቲ እንደው ምን እንደማረግ ግራ ግብት ነው ያለኝ ግራው ጥንቅጡ ምን እንደማረገው ምኑ ከምኑ እንደማረገው ነው እኔስ ግራ የገባኝ ማርትዬ እኔ እናት እስቲ ከተሻለው እንግዲህ ዛሬና ነገን እንየው ብሏል ምንም ዘዋይ ሲሆን ያለው ከተሻለውና ደሞ ትንሽ ካገገም አሁን እዚህ ሀገርም ህክምናው በቃ ወደ ባንኮክ ይዤው ልሄድ ነው እሺ ማርትዬ አዲያ ዛሬስ ምን ሆዴን በርበራለሁ እቲ እንደው ያ ሰውዬ ይሄንን ጠላይንና ያወጣሁትን አረቄ ሳልሸጥ ከጠጪ ሳላደርስ እንዳይሞት አይ በአንቺ አይምጡብኝ አለ ጎሳ ሃይ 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 ብርቅዬ ብርቅዬ ደመንድዬ ብርቅዬ ምን ነው ደግሞ ዛሬ እንዲሁን ድንገት ከስፖርት እንዳመለጠ መሰለኝ ጂምናዚየም ጂምናዚየም አሃ ምንድነው እሱ የምን ጂምናዚየም እሮጣለሁ እስቲ ወገብሽ እንኳን አንቺ ቀና ማለት አቅቶሻል ለስሙ ግን እኔ ኩያነሽ አትሮጪም ጂም ጂም ስፖርት አሰሪ ብዬ ብዬ ደሞ ጂም ላሯሮጥ እንዴ ጂም ማበርሽ ስር ነው ያለው አረ እኔ እናቴ ጂም ሳሮጥ ጂም ደሞ ለምንሽ ነው የምታሮጪው ማይ ከተማሰ ስፖርት እንዴት ሽንቅብቅብ እንዳልኩ አላየሽም እንዴት ቦርጭ የለ ምን የለ እንደውኔ 48 አመቴ ይመስላል አበስኩ ገበርኩ የተመለመለ ግንድ መስለሽ እንዴው ልደውልልሽ ስል ነው የመጣሽ ዳይመንድ ምን ሆንሽ ዛሬ እንደው ዝም ብሎ ሆዴ ባርባራል ምን ሆነሻል ቸገረሽ እንዴ ያ ጨርጫሳ ሽማግሌ እንደው ዳይ ነው የምትወጂ ዳይ ተክሉ ነው አይደል ማንኛው ማንንጂ ማንንም ይሉ የዛች ዘበና ያ ባለቤት ወይ ወይ ተኮላ ተኮላ ምን ሆነ ጣላትሽና እንደው ልክ እንደዚህ ስብር ሲል ነፍሱ ተስጋው ስትለያየውኛ እንጂ ወጭ ወይ ያቲ ሞተ እንዳቲ አደ ወይኔ ተዋረሰለኝ ወይኔ ተዋረ መሰለኝ እንዴ ኮመንድ ላይ ሲሄድ እኔም የጠመኩት አልጮኩ እንደዚህ ምን ያስጮሽ ደክሟል ሲሉ የሰማሁት እሱ ነው እንዴ እንደፈራሁት እንዲ ወገቤና ስር የጠመኩትን ጠላና አረቄ ታይ አንቺ ጠላም ነሽ በእናትሽ አ እስኪ እንጂ ምን እንደሚመስል እዩስ ትፍሬ ምን አይላሽን ስታይተሽዋል ሪፊል ኮስል ጋር በማይሆን ቀሞቶ ለቅሶ ቤት ልጅ ነው የምደርሰው የምላሽ ነው ይበላሽ ምኑ ጋር ነው ላሽ በላኝ አላልኩም ይሄ እዚህ ጋር ያለው ሽፋሽፍት ላሽ ይባላል አይን ደግሞ ሲጨመርበት አይላሽ ነው የሚባለው አረ ገባሽ አይላሽ አይላሽ አላቅም ምን አይላሽነት ላሽ በላኝ በላኛልሽ መስሎኝ በይ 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 እስኪ ጥፍሬኒው እስኪ ጥፍሬኒው አንዳች ነገር የጋጠው ነው እኮ የሚመስለው ወረደሽ ጥፍሬና አልተሞላው ጥፍር ቀለሙ አልተቀባ እና እኔ ምን ነው ሰውየው ሊሞት ነው እንጂ ሊያገባ ነው አልኩሽ እንዴ ያው ነው ያው ነው ብርቅዬ በሰለጠነው ዓለም እኮ ሰርግና ሞት አንድ ነው ይላሉ አረ ሲያገባ ማጅበሽ ትሄጃለሽ አና በላሽ ተበልታችሁ እና ደሙ ተሞልታችሁ ነው የምትሄዱ ሴትዮ ላሻት በይ አይ ላሽፋሽፍት ስታለቅሽም በቄንጥ ነው ጥፍር ቀለሙም የለቅሶ እኮ አለ እንደው ጥቁር ነገር ጣልጣል አርገሽበት እንዴት እንደምታጊጭ አይ ብርቅዬ አሁን እኮ ለቅሶ ቤት ሆኗል ቁንጅና የሚታየው አረ እናስ ጥቅም አለው ወደሽ ምን አለው አሁን ለቅሶ ቤት ለምሳሌ ንፍሮ ማዘገን አለ እንጀራ መቁረጥ አለ እንደው ዞር ዞር ስትይ ተመልካችም አይጠፋ ሰውዬውስ ካፕታም ነው ታዲያስ ዘንድሮ መሄድ ነው እንጂ ለሬሳውም ክብር እኮ ነው ከሞተ አሁን እኔ ይሄ ላሽ ይመለሳል እስኪ አንዴ ቆይ ብርቅዬ ጉድ ሳልሆንልሽ እቀራታለሁ እንጂማ እንደዚህ መስዬ አልሄድም ሄሎ ሰላም ዳይመንድ ነኝ የሎንዶኗ እንደው ወረፋ ይኖራል ለጥፍሬ
እባክሽን አንድ ጎረቤቴ ደክሞብኛል ቶሎ ብለሽ ወረፋ ሲጅልኝ እንደው ለለቅሶ የሚሆን ጫፍጫፉን ጥቁር ጥቁር ነገር አድርገሽም ቢሆን አዘጋጅተሽ ጠብቂኝ ጎሽ ተባረክ የኔ እናት ቆይ ቆይ አትዝጊው አንድ ጓደኛዬ ማለች እሺ እሺ መጣን ታጠበያለሽ እስቲም ታረጋግያለሽ ጸጉርሽ ይሰራል ክርስቲና ማን ሄር ማለ ሰጥሻለሁ እዛ ለቅሶ ቤት አንቺ ነሽ እሺ ምትታይበት እሺ ዳይመንድዬ እሺ ብርቅዬ ደሞ እዚህ የጠላ ቤቱ ማታስቢ የሳምንቱን ሂሳብ ነው ተሸፍናለሁ ወርቅ ነው ማስመስልሽ ነይ ነይ እሺ ነይ ብርቅዬ እሺ ነይ አይ ይልቀዋ ይሄን ወይ ይልቅስ ይሄ አሻሮ አሾሮ የሚለውን ልብስሽን ቀይሪና ነው ከኔ ጋር ምትይጂ እሺ አራፍ ነይ ተባስል እንደሆን በሰል እንግዲህ አንጀቴን አታራቁተኝ ምንም ከሰል ይጨመራል አንዱንም ሳይበስልልም ያቺ ብርቄ ደግሞ ምን ነው ዛሬ ጠፋች ብርቄ ይሄን እንግዲህ አንጠላ ግፋ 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 ደግሞ ብቻዋን እየተነጋገረች ነው ተቆላ አንድሜ አይ ወንድሜ እኔ ከዚህ ከሊት ጋር ታገላለሁ ከጎረቤት ተለያየ ብርቄ ተቆላ አጥሚቴን እንኳን ሳጠጣ ተቆላ በደካማ ጎን ያፈላሁትን አጥሚት እንኳን ሳጠጣ ዛሬ አጥሚት ስንት ነው ዛሬ አጥሚት ይፍረደኛ አረፍኩ አጥሚቴ ተቆላ ተቆላ ሆዲሽ ቀርቶብሽ ነው ቆንጆ ሆዳም አውቃብሽ አለች ሆዳም ልጅ እንጂ እንደናል ሶሪ አም ሶሪ መቀመጫም የለ አቤት ታዲያ 7000 ሬዲ ኦኬ አይ
እኔ አልሰማሁም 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 ምን ነው ዳይመንድዬ ሰምተን ሚያካበር ግን ዘንጠን አይደል እንዴ መጣን ምን ትዘንጫለሽ አንቺ ደሞ ሾካካ ቺስታራፐር አይደል ይመስልሽ ምን በል ቺስታራፐር አላስናናት እኔ ነኝ አለው ለዚህ ይባላል ከጎኑ አንኝ አጥናኛል መሰልኩ አይ ይሄ ሚጣላ ሚኪንኪ ዳይ ሚኪንኪ ሚጣላ ሂዳይ ግን እኛ ወደሱ እንጂ እሱ ከእንግዲህ በኋላ ወደኛ አይመጣም። ከመቼው ለማጽናናቱ ደረስክ? እስኪ ታዋት ዛሬስ ምን መሰልሽ ብርቅዬ? አይዞሽ አይዞሽ። እኔ ሚያካብ ሚያካብ ደክሶ ቤትም አለ ሬሳም ተጋድሞ አይደል እንዴ? እኔ ምንድነው? በሄስ ምንድነው? በሄስ ምንድነው? ሴትዮ አትንኪ። እመኝዬ ምንድነው? እመኝ ሚያካብ አረኩኝ ሚያካብ ሚያካብ ወሰደች ነጮቹ ሲሄዱ ሚያካብ ጉድ ጉርበትናችንስ የኖርንበት ስሬታ ተጋድሞ እርም ምን እናወጣው አይደል እርማችን አይ ዝም ባንቺ እንደሆነ የሆነ ነገር ማገብቶሽ አራሻቱ አታወራችሁ ሽቶ ለክሶ ቤት በርፍ ያምኑት የሞተ ተጎዳ አይጉድሽ ኧረ መነጠርሽ አሽመኝ በኋላ ቁቡ መከራ ነው አንቺ መነጠር ለምን አይጉድሽ ተይ ነው አይጉድሽ የተጎዳሽው አንቺ ሆድሽ ቀረ I'm sorry. አርባለ ገና ሰው ደሞ አሁን ከቅርብ ሰባተኛ ቀን ላይ ደሞ እናቀሳለን እንደርሳለን ሰባት ቀን እንኳን እኔ አልቆይም እሰይ እሰይ የኔና የተማረና የሰለጠነ ይግደለኝ ምን እኛ ከቀበረን በኋላ ከቀበረን በኋላ በርን ዘጋለ ሰለስተም ይል አደረ ወይት ነው ምዘጋው ታክሉ ተበቃ ሆነ እንደሷ ቤት ምዘጋው ምንድነው በቃ የቀበሩን ስነ ስርዓት መቼስ ታቀዋለ አበባ አስቀምጦ በክብር ሽቅርቅር ብሎ ለሬሳውም ክብር ይሰጣል ሽቶ ተነስንሶ ነው የምን ሰባት የምን ሰልስት እያሉ ሰው ማላቀስ ነው እኔም ዛራና ቻንድራ ሙቢራ ይቻለው እናቴ ዝንጥ እኔ ጣላኔ ሌለው እንጂ ዝንጥ ተብሎ ነው ሚለቀው አይ ያታ ደግሞ ታዲያ አሜሪካ ብኖር ነው ያቃባሪ Yeah, you're good.
የእንጀራ ንጣት አቤት አቤት ሄሎ ሰላሙን ይሄ ነው ድግስ ማለት ሰርግ ነው እንጂ ደርሷል ደርሷል ኬተሪንጉ ሰይ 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 አቤት አይ ቆንጆ ነው አልጫው እንግዲህ ምግብ እኮ ሲታይ ነው መጀመሪያ የሚያስታውቀው ቆንጆ ኬተሪንጎች ሌላ ቀንም አዛለሽ ሰርግ ነው እንጂ ይሄ ብርቅዬ እንዴት አየሽው ሰርግ ነው አየሽው እንጀራው አቤት አቤት እንዴት ሲወጡ ሽታ ይሄ ደግሞ ቀጣሉ ምንድነው ስታርተር ነው ስታርተር ለዴዘርትም ይሆናል አሃ በዴዘርት ምንድነው እስቲ ባፍ ባፍ አና ጉርሳትች ነገር ምን ቦታሽ ምን ነው ታክሉ ላጉርስ እንዴ አይ ደረሷ ተብላ ሷና ጉርሽ አይዞሽ በርቺ ቆንጆ ነገር ነው እሺ ቆንጆ ነገር እየተበላ ነው የሚለቀሰውም ይታዘነው ታያት በቃ አይ ቆጭ ብርቱካን ጥሩ ቫይታሚን ሲ አረ ዘበነ ነጮቹ እኮ ቫይታሚን ሲ አዎ አብዙ ካለቀሱ በኋላ የሚተካ ነገር ያስፈልጋል እየበሉ እየጠጡ ነው ማዘን እንዲህ አይነትም ለቅሶ አለ በክክስ ታስለቅሰይ ኖራ ታክሉ እንደምን አመሻችሁ እንደምን አመሸሽ ደና መሸሽ ደና መሸሽ እንዴት አመሸሽ እንዴ ምን እንደ ተሸከምሽው እናቴ ከየት ጉሊት ነው የመጣሽ ብርቄ እናቴ አይ ምናባሽ ብርቄ ብርቄ ሞ ብርቄ እንዴ ታመሸሽ በርበሬ ቆጥ ደና መሸሽ እንዴት አመሸሽ ደና ነሽ ብርቄ እንዴት አመሸሽ አንቺ ጋር ጉድ ዘች ዘች ምንድነው እናቴ ተሸከምሽው ታውጪ እንዴ ታውጂ ራት ይበላል ግዴል ራት ተበላ ተበላ ራት ተበልቷል ታክሉ በህጋምላክ በህጋምላክ ይሄ ደሞ ለነገ በህጋምላክ ራት ይበላል እንዴ እናት ያሳጫል እዛ ጋር ይሁን የሰነበተ ቀዩ የጉርብት እናይን ተቀመጭ እናት ይበላል ይበላል ለቅዬ ነይ ጉልሽ እንዴ ይበላል እዛ ጋር አይ እናትና የባራም ባራስ ልጅ መኙሻል ጸጣርጋቸው ባንጆው አይ ሰርጋል እንዴ አይኑም ሳይፈስልት ድሯት ነው ሰርግ ነው እንዴ ደሞ እዛ ላይ መጣሽ እንዴ ምን አገባሽ ምን አገባሽ ታክሩ ኬክም አው ኬክም አለ እንደውም ሳይቆረስ ድርሰሻል ነይ ቢ የመኙሻል ባንጆው ልጅ እንዴ በይ በይ ጥሪ ምንድነው ይሄ ታዋት ምንን ያጋደምሽ እናት ይያረክ ነገርኩሽ እኮ ያንቺ ማን ነው አንቺ እኔ በቃኝ ልታጎሻቸው ነው አረ ስለእግዚአብሔር አረ ነፍጥክ ምን ነው ምን ነው በይ እንግዲህ እያዞር በጠራ አንቺን ደረባካችሁ ብሉ እመኝ እየዞር ሻጉርሻቸው እመኝ ትጠራሻለች እመኝ አረባክሽ ትጠራሻለች እምን ይቀመጥ ዛው ጋር ነይ ብላት ከም ያንቺ ለእግዚአብሔርት እንዲደከምሽኮ እመይ ይሄን እንግዲህ የኔ እናት እመይ አትጥሪኝ አንቺ በቴካዌ ቦክስ አርግላቸው ይዘውት ይሄዱ አንቺ አትበይ አረ ይቀመጥ አስጨነቃቸው ያሽ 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 እናት ያሽ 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 በፍጹም አይሆንም በሐዘን ላይ መሽታ ታክሉ ከልክላት እንጂ ባክቴሪያ ምናምን ኮልድ ፖይዝን አለ ይሄ ነፍሲ ማር ነው ወይ ግብዣ አይደለ ነፍሲ ማር አረ ማአበሉ እንዳይወስድ አረ በቃ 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 ታል በስማ ሽሮ ፍሮ እንደመጣሽላ ሽሮ እኔ ምን ሽሮ ነው ሽሮ እንዴ ነችን አይደርቲ ያላቀም እንደ ውቅያኖሱን ብቻ አላውቅም አላውቅም ነይ ተንዳ ተቆርጥስ ቢናፍ ይሄው በላለች ሰይ ትበላለች በእጇ ትበላለች በእጇ ትብላ አይ ብርቄ በእጇ አረ ታይና አንቺም የጣላሻል ብርቄ አንቺም ታውቁት ዘበናይ ታውቁት
አንቺ ነሽ እኔ መጣሽው ቆንጆ ገጠሪ ይሄው ቆንጆ ነው ያለሽ ገጠሪ ምን ቆንጆ ነው ሴትዮ ቅናት አንገበገበሽ ከፊቴ ዞር በይ ቢና ደቂ ቆንጆ ነው ምን ይሄ በጣም ነው የሚቃፈለው አቅም መለካከያ ሆነ እኮ ለቅሶ ቤት አቅም መለካከያ በጣም ነው የሚጣ ነፍሲ ማርቀርቶ አቅም መለካከያ ታዲያ ሲለቀስ እንደና ነገር ተበልቶ ነው እንዳንቺ በመስራ አንጀቱን የሚያጥፋል ነው አው ወለጣን ነው ልክ ነች ምንድነው የምትይው አንተ ያየኸውን አይተ ምንድነው የምትይው አንተ ያየኸውን አይተ አይ ለቅሶ ሰፌ ደም መጥቼ ወስዳለሁ ትሬን አላቅሽም ምን ትሬን ማሃሉ በስቼ በቀይ ክር ዳሩን አስይዣለሁ ቀይ ክር ዳር ያለው አይ ጥፍር ቀለም የተቀባ ሳህንም አለሽ እንዳልሽ እኔ አላቅሽም እኔ አላቅሽም እኔ አላቅም እኔ አላቅም ኧረ እባክሽ ይሄን ቦታ አድርባይ ወዳ ተው ተክም ተው እባክሽ እሺ አይ ድሌ ናማ ነ ኮተቷን ሰድላት